አይደለም፣ ብራንድ አይደለም፣ ሌላ ነው የምፈልገው። የተሻለ የተሻለ እስኪ ከሱ ያኛውን አምጣላት። ምስኪኑ ደግሞ ይቀያይራል። አያችሁት ሳጥን፣ የስጦታውን ሳጥን የት እንዳደረገችው። እንግዲህ የስጦታ ሳጥን ከስር ክፍት ነው። ይህ የታሰረ መስሎ ግን የተለጠፈ ነው። አያችሁት፣ ካርቶኑ ላይ የተለጠፈ ነው እንጂ ከስሩ ክፍት ነው። ይኸውልህ ነው። ይህን አልፈልግም፣ ሌላ ሀብል፣ ሌላ ሀብል ስትለው አሁን ሰውየውን አንከራተቱት። ሰርቶ የሚበላውን ባለ ወርቅ ቤቱን የውላችሁ አስገባችሁ፣ እንዲህ ከስር ክፍት ስለሆነ። አያችሁት እንግዲህ ይህ ምስኪን ሰው ሊዘርፉት ስንቱ ሌቦች አሉ መሰላችሁ። በተለይ ወርቅ ቤቶች ልትጠነቀቁ ይገባል። ተመልከት፣ ያኛው እዛ ሄዶ፣ ባልየው እዛ ሄዶ የሚያይ ይመስል፣ እሷ ደግሞ ያኛውን ኦላ በቃ ተው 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 አልፈልግም፣ በቃ እሺ፣ በቃ እስኪ ቆይ እስኪ ምናምን ብላ እንትኑ ተሸክማ የምትሄድ መስላ። ተመልከት እንግዲህ ወርቅ ቤቱ ግን ምንደረግ አላላላት። ይኸውላችሁ ሳጥኑ እንግዲህ የታሰረ ነው፣ ግን በሄደች ቁጥር እንትን ይልላታል። ተመልከቱ ተመልከቱ እንግዲህ በቃ ደስተኛ ሆና እንትን ልትወጣ ነው እኮ እሷ። ግን አየች አየች፣ እንካ ይህን ተረከበኝማ ብላ የገንዛ ጓደኛውን ጥላው ሮጠች። ተመልከቱ እንግዲህ ጀርባው ጋር ምን እንደ ውጫው